ስለ ዛሬ አጀንዳችን እንደምጣ እንግዲህ የዛሬው አጀንዳይ እንደምታውቁት ለ96ኛው ሳምንት ለትምርት ቤቶች መስጠት ፈልኩኝ ብዙ ጊዜ በኢትዮጵያ ወጣቶችና ትምርት ድጋፍ አገልግሎት ብዙ ጊዜ ወጣቶች ላይ ስለምናተኩር ትምርት ድጋፍ አገልግሎት የሚለውን እየሰራንበት አይደለምና ዛሬ ይሄንን አጀንዳ እንዳደርግ ምክንያት የሆነኝ እኔ ከተማርኩበት የመጀመሪያ ደረጃ ላይ ኤሌመንተሪ ስኩል አንድ ፎቶና ቪዲዮ ተልኮልኝ ነበርና እንግዲህ ሁላችሁም እንደምታውቁት ከቤተሰቦቻችን ካደግንበት ቤት ቀጥሎ ትምርት ቤቶቻችን ናቸው ልጅነታችንን ያሳለፍንበት በጣም ብዙ ትዝታዎች ያሉን እና እዛ ትምርት ቤት አካባቢ ምንም አለመስራቴ በጣም ላይክ ብዙ በራሴ ፊል እንዳደርግ አድርጎኛል ምክንያቱም ያን አካባቢ አውቀዋለሁ ትምርት ቤቱ ያለበትን ቦታ በተለያየ ጊዜ አፕዴት ይደረጋል ግን ሪሊ ባለማተኮር ምክንያት ቢያንስ እዛ ያሉ መምህራንን እና ተማሪዎችን በርቱ ማለት እየቻልን አላደረግነውም እና ዳይሬክተሩ ቪዲዮ ልኮልኝ ነበር እና አንዳንድ ተማሪዎችን ለማበረታታት መምህራንን ለማነቃቃት እንደዚህ ከኢትዮጵያ ጋር አብረን ብንሰራ የሚል ጥያቄ ተጠይቄያለሁ እና በጣም ደስ ያለኝ እና እንግዲህ ሁላችሁም እንደምታውቁት ስለ ትምህርት ቤታችሁ በተለይ አሁን እኔ ያለሁበት እድሜ ላይ ሆናችሁ አንደኛ ክፍል ሁለተኛ ክፍል የነበረውን እዛ ትምህርት ቤት አካባቢ ያለው ስታስታውሱ ማአት አሪፍ አሪፍ ትዝታዎች ነው ያሉትና ዛሬ ያሉ ተማሪዎች ደግሞ እኛ ከነበረን የተሻለ እንዲማሩ ኤክስፔክት ይደረጋል እኔና እናንተ ምን እንችላለን ትንሽ ፖዚቲቭ ነገር ኮንትሪቢዩት ማድረግ ስለሚጠበቅብን የዶክተር ነጋ የሚባሉ እዚህ ኦሃዮ ስቴት ላይ የነጋ ኤጁኬሽን ሴንተር ባለቤት ሳቾም እዛ ያን አካባቢ በደንብ ያውቁታል ዘመዶቻቸውም እዛ አሉ አሁንም እዛ የሚኖሩ ቤተሰቦች ያሏቸው እኔም አብዛኛው የራሴ ቤተሰብ እዛው ትምህርት ቤት እዛው ከተማ ነው ያሉትና ይህንን አጀንዳ ማድረግ ፈለግኩኝ አጀንዳ ማድረግ የፈለግነው ምንድን ነው በተለይ እንደምታውቁት ጊዜው ዲጂታል ቴክኖሎጂ በጣም እየጠነከረ ያለበት ጊዜ ስለሆነ እዛ ሴሩ ትምህርት ቤትና ሊዳ ትምህርት ቤት ላይ አንዳንድ የአይሲቲ ማዕከል በጣም ኢንተርኔት አክሰስ ያለው እና መምህራንና ተማሪዎችን በቀላሉ ማግኘት የምንችልበት አንዲት የአይሲቲ ኮንታክት ፖይንት ማጠናከር ፈልገናል ያንን ለማድረግ ደግሞ የሚያስፈልገን አንደኛ አንድ ኮምፒውተር ፑል ያስፈልገናል የኮምፒውተር ሩም ማለት ነው የአይሲቲ ሩም በሉት ሁለተኛ የአይሲቲ ባለሙያ አንድ ሰው ትሬንድ የሆነ ያንን ክፍል ማኔጅ የሚያደርግ ያስፈልጋል ሶስተኛ ኮምፒውተሮች እና ኤልሲዲ ፕሮጀክተር የተለያዩ የስልጠና ፕሮግራሞች በሚኖሩ ሰዓት ፕሮጀክት እንዲደረግ የሚያስፈልግበት እና ይሄ የሞደም የኢንተርኔት ሞደም ወይም ደግሞ የኢንተርኔት አክሰስ ያስፈልጋል ማለት ነው ይሄንን አስበናል ለዲዳም እንደገና ደግሞ ለሴሩ ትምህርት ቤት ማለት ነው ሎጂስቲኩን አስበንበታል አሁን በጣም ትልቅ ኢንቨስትመንት አይፈልግም በአንድ ላፕቶፕ እና በአንድ ስልክ እንኳን ከዛ በኤልሲዲ ፕሮጀክተር ስክሪኑ ሼር ተደርጎ ልክ ዲኤስቲቪ ምናምን ኳስ የሚያዩ ሰዎች የሚጠቀሙበትን አይነት ማለት እና አንድ ኮምፒውተርና አንድ ኤልሲዲ ፕሮጀክተር ካለ ኢንተርኔት ካለ ቆንጆ የስልጠና ማዕከል ማድረግ ይቻላል እና እዛ አካባቢ ያሉት መምህራን ተማሪዎች አሁን ያለውን ዲጂታል ኖሌጅ እና ዲጂታል ስኪል አክሰስ ማድረግ እንዲችሉ ማድረግ እንችላለን ስለዚህ አንደኛ በጣም የገጠር ትምህርት ቤት ስለሆነ የገጠር ትምህርት ቤቶችን በዚህ አጋጣሚ በኢትዮጵያ ወጣቶች ይሄ ዲዳን እና ሴሩን እንደ ምሳሌ አድርገን ሊሰሩ የሚችሉትን ለእናንተ ልናሳያችሁ ፈልገናል ስለዚህ ይሄ ምን ይሆናል እያንዳንዳችሁ የተማራችሁበትን ኤሌመንተሪ ስኩሎች ታስባላችሁ በተለይ እንደኔ ከገጠር የመጣችሁ ማለት አንዳንዶቹ ከተማ አካባቢ ያላችሁት ላይስፈልግ ይችላል ሁሉ ነገር ሊኖራቸው ይችላል እኔ የተማርኩበት ትምህርት ቤት ያን ያህል እኔ ከነበርኩበት ጊዜ የተሻለ አሁን በተለይ ቴክኖሎጂው የሚፈልገውን ያህል ዘመኑ የሚጠይቀውን ያህል ዝግጅት እንደሌለ ነው የተረዳሁትና ይህን ደግሞ እኔ ካላደረግኩ ነው እኔና እዛ የተማርን እኛ አካባቢን የምናውቅ ሰዎች ካላደረግን ምናልባት ሌላው ሰው ያን ያህል ቀድሞ ላያስብ ይችላል እና እኛ ጀምረን ለሌሎቹ ምሳሌ እንድንሆን በኢትዮጵያ ወጣቶች እና ትምህርት ድጋፍ አገልግሎት ይህንን እኔ የግል አሳይመንት አድርጌዋለሁ ማለት ነው እርግጠኛ ነኝ ብዙዎቻችሁ ትረዱኛላችሁ 96 ሳምንት በተከታታይ እዚህ ወንበር ላይ ቁጭ ብዬ ከዚህችው ክፍል ብዙ አጀንዳ ተወያይተናል ግን ስለ ትምህርት ቤቴ አለመወያየቴ እንደ ከባድ ጥፋተኝነት ነው የተሰማኝ ማለት ነው እና አይዋ ሁላችሁም ትረዳላችሁ እና ይህንን አጀንዳ በተመለከተ ምናልባት ልምድ ካላችሁ በተለይ ኢንተርኔትና የስልጠና ሰርቪስን ወደ ኤሌመንተሪ ስኩል እና ሃይ ስኩል ከማምጣት አኳያ እንደነገርኳችሁ እኔ ያሰብኩት አንድ ክፍል በደንብ መጀመሪያ ክፍሉ ሪኖቬት ማድረግ ሊሾ ምናምን መሬቱ ላይ ብዙ ሳይው ቤቱ እዛ አካባቢ ያሉ ክፍሎች አቧራ አለው ምናምን እንደዚህ እና ኮምፒውተሩና የስልጠና ክፍሉ እንትን እንዳይበላሽ መጀመሪያ ክፍሉን ትንሽ ለእንትን እንዲያመች ለአይሲቲ ስራ እንዲያመች ማስተካከል ይፈልጋል ከዛ በኋላ የሰው መቅጠር ክፍሉን ማኔጅ የሚያደርግ እዛው የሚያስተምር መምህር የአይሲቲ ስፔሻሊስት ትሬን ማድረግ ያስፈልጋል እናደርጋለን እሱም በጣም ከባድ አይሆንም ሁለተኛ ኢንተርኔት አክሰስ እና
አንድ ኦቨርሄድ ፕሮጀክተር ካለ ከዛ የተለያዩ ስልጠናዎችን ለካውን እኔ ከእናንተ ጋር እንደማደርገው እዚህ አከባቢ ልምድ ያላቸው ሰዎች እየጋበዝን እንዲሰለጥኑ የተለያየ መረጃ እንዲያገኙ ከሁሉ በላይ በተለይ እዛ እየተማሩ ያሉ ህፃናት ተማሪዎች ከጊዜው የሚጠብቀውን የአይነት ዝግጅት እያደረጉ እንዲማሩ ማድረግ እንችላለን እና ቦታው በጣም ገጠር ነው። በጣም ይርቃል ከአዲስ አበባ እና ይህንን አስብ ያለው እንደ ስ ኦፕን ውይይት ነው የምናደርገው። እዚህ አካባቢ ልምድ ካላችሁ እንዲህ ቢደረግ የምትሉት ካለ እንድትነግሩ ይፈልጋለሁ እና ዶክተር ነጋ ሲመጣ ደግሞ እሱ በተለይ እዚህ ኤሪያ ላይ በትክክል ስለሚሰራ የእሱም ያለውን ሀሳብ አስተያየት ይነግረናል እና እስቲ ሀሳቦቻችሁን ልስማ። ቤት ውስጥ ያላችሁት ምን ብናደርግ ይሻላል? እንዴት እናግዝ? ልምድ አላችሁ ወይ? እስቲ የራሳችሁ ትምህርት ቤት ጋር ሃይስኩል ጋር አብራችሁ ምሰሩ አላችሁ? የተማራችሁበት ትምህርት ቤት እና የተማራችሁበት ሃይስኩል ጋር አብሮ የመስራት ልምድ ያላችሁም ልምዳችሁን ብትነግሩኝ ደስ ይለኛል። የዛሬው አጀንዳ ይሄ ነው እና ዶክተር ነጋ ይመጣሉ ብዬ ተስፋ አደርጋለሁ። እሳቸው እስኪመጡ ድረስ ሌሎቻችሁም የቤት ውስጥ ያላችሁት ብትነግሩኝ እና በዚህ አጋጣሚ ሴሩና ዲዳ የተማራችሁትም ደግሞ እናንተ ማሳብ አስተያየቶቻችሁን እንድትሰጡ ይፈልጋለሁ። ከወንድሜ ምላሽ መቀጠል ይችላለን። በጣም አመሰግናለሁ። መላሹ ይባላለሁ። በባለፈው ሳምንት የኢትዮጵያ ላይ ገብቼ ነበር። ሁላችሁም እንደምናመሻችሁ። እግዚአብሔር ይመስገን። እንደምን ወንድሜ? እግዚአብሔር ይመስገን። እንደምን? እግዚአብሔር ይመስገን። በጣም ደህና ነኝ። አንድ የጀመርነው ጥሩ ኤክስፒሪየንስ ስላለ እሱን ሼር ለማድረግ ነው። ቴንክ ዩ። በተለይ እኔ አክቹዋሊ የኔ ፕሮፌሽን ባንከር ነኝ። እዚህ ደብረ ታቦር ነው የተማርኩት። በተለይ ለመንታሪ የተማርኩት እስከ ስንተኛ ክፍል ደብረ ታቦር ነው። ከስንተኛ ክፍል በኋላ አዲስ አበባ የመሄድ እድል ገጠመኝ እና አቃቂ አድቬንቲስት ትምህርት ቤት ቦርዲንግ ስኩል ከዘጠኝ እስከ 12 ነው የተማርኩት እና የዚህ የትምህርት ላይ በጣም ነው የሚያንሰታስፈኝ ማለት እችላለሁ። ምንድነው ያደረግነው? አካውንት ለማስከፈት አንድ ትምህርት ቤት ጎራ ብዬ ነበረ። ጋፋት አንደኛ ደረጃ ትምህርት ቤት ይባላል እና በጊዜው እዛ ስለሆነ የተማርኩት እዛ ስሄድ ትምህርት ቤቱ ማለት ራሱ ህንፃዎቹ ፈራርሰዋል፣ አርጅተዋል፣ ተጎሳቁለዋል እና ትምህርት ቤቱ ራሱ ይናገራል እንትን እንደሚል ራሱ ነው የሚናገረው። የትምህርት ቤቱ ማህበረሰብ ሳይሆን ራሱ ትምህርት ቤቱ ህንፃ ይናገራል ሰፖርት እንደሚያስፈልገው እንደዚህ እና በጊዜው ኢንተርኔት ስላልነበረ ምንድነው ለምንድነው ማን ይህ ትምህርት ቤት ለምንድነው ልዩ ድነው ማድረገው የሚል ጥያቄ በትምህርት ማህበረሰብ አነሳው። ብዙም ችላ ነው ያሉት። በኋላ ግን በአመቱ አሁን ኢንተርኔት ተሰራ በኋላ ደወሉልኝ። እንደ ኮሚቴ ተሰባሰብን። ምንድን ያደረግ ነው ጋፋት አሶሲሽን ፎር አካዳሚክ ትራንስፎርሜሽን የሚባል አንድ ሲቪክ ማህበር ዛሬ አይ ቲንክ 10 ነው በሰባት የአማራ ክልል የሲቪክ ማህበራት ምዝገባ ዳይሬክቶሬት እውቅና ሰጥቶን ኦልሬዲ ሰርቲፋይድ ሆነናል። ከዛ ተነስተን ማለት ነው እንደ ሲቪክ ማህበር ነው ያቋቋም ነው። አላማው ምንድን ነው? ቶታሊ ትምህርት ቤቱን የመቀየር ነው። በአጋጣሚ ትምህርት ቤቱ ስሙ ጋፋት ስለሆነ አፄ ቴዎድሮስ በአጋጣሚ ከጎንደር ቤተመንግስታቸው ወደ ደብረ ታቦር መድፍ ለመስራት አንጥረኞችን ፍለጋ ጋፋት የሚባል ቦታ አለ። ከደብረ ታቦር 4 ኪሎ ሜትር የሚርቅ እጅግ ታሪካዊ ቦታ ነው። እሱ ቦታ ላይ ነው መድፍ የሰሩት። ስለዚህ ደብረ ታቦር ዩኒቨርሲቲ ዊ ሃቭ ሪስፖንሲቢሊቲ ቱ አንሰር ዘ ቴዎድሮስ ኩዌስት የሚል ሞቶ አለው። በጣም ትልቅ ሞቶ ነው እና ያን ስላለ ጋፋት የትምህርት መሻሻል በጎ አድራጎት ማህበር ብለን ከሰየምነው በኋላ በጣም ሰፋብን። ነው እንግዲህ ወደዚህ ወደ አሶሲሽን ወደ ክልሉ አሶሲሽን አንተ ነው እንደነገርኩህ ትናንት በሰባት ተመዝግበዋል ማለት ነው። እና ምንድነው ያሰብነው አጀማመሩ ምንድነው? ዶክተር አለማየሁን ብዙዎቻችሁ ታውቃላችሁ። የደብረ ታቦር ዩኒቨርሲቲ ፕሬዚዳንት ነው የነበረው። እነሱ አሉበት፣ ከውጭም ሀገር አሉበት። በቃ ትምህርትን የሚደግፉ
እዚያ አካባቢ የተማሩት ሞር ሴንሲቲቭ ስለሚሆኑ አካባቢውን ስለሚያውቁት ስፖርት ማድረግም ስለሚፈልጉ እነሱ ይሰማችኋል? ተቋርጧል። ኦኬ፣ ኮኔክሽን ችግር ነው የሚሆነው። የጋፋት አካባቢ የኤርሊ ቻይልድሁድ ኤጁኬሽን የዶክተር ሄዋን እዚህ ካሊፎርኒያ ያለችው እሷም እዛ ላይ እንደምትሰራ አውቃለሁ። የደብረታቦ የኤርሊ ቻይልድሁድ ኤጁኬሽን ኢትዮጵያ እኛም የተወሰነ አንድ መሀንዲስ እዛ ሙሉ ቀን የሚባል ልጅ የመሀንዲስ በግንባታ ላይ ማግዟቸዋል። በጣም ለየት ያለ መልስትን ትምህርትና በተለይ የህፃናትን እድገት መሰረት ያደረገ ግንባታ ይደረጋል። ምናልባት ካልሰማችሁ ዶክተር ሀዋኒ እሷንም ኤክስፒሪየንስ ሼር ማድረግ ይችላለሁኝ። አይ ቲንክ የደብረ ታቦሩ በጣም አሪፍ ምሳሌ ነው የሚሆነው። እንግዲህ የነገርኳችሁ የእኛ እቅድ ምንድን ነው? ለዲዳን አንደኛ ትንሽ መናበብ እንዲኖር ከዲዳም ከሴሩም ጋር አብረን ሆነን እንግዲህ እኔ እዛ ስለተማርኩ በዚህ አጋጣሚ ከእኛ እቅድ እናንተም እንድትማሩ ነው የፈለግኩት። አንዲት ክፍል የኮምፒውተር ማዕከል በደንብ ጠንከር ብናደረግ አስተማሪዎቹ ለማሰልጠን ተማሪዎቹ ለማሰልጠን መንደርደሪያ ሊሆን ይችላል እና ለሌሎች ትልልቅ ስራዎች ግራንት ለፕሮጀክት ፕሮፖዛል ለመጻፍ መምህራኑን ተማሪዎቹን ለመደገፍ ምናልባት ትምህርት ቤቶቹንም መልሶ ለመገንባት አይነት ስራዎች የሚሆን ትንሽ መጀመሪያ ይሆናል ማለት ነው ይሄ። እና እንግዲህ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ያው ሁልጊዜ ነገሮች ከቅርብ ሲጀምሩ ከራስ አካባቢ ከራስ ቤተሰብ እና ከራሳችን ትምህርት ቤት ስንጀምር አሪፍ ነው። ምክንያቱም እዛ አካባቢ በደንብ ስለምናውቀው ትምህርት ላይ ብዙ አልሰራንም። እውነቱን ለመናገር እንደ ኢትዮጵያ በብዛት የወጣቶች ስራ ማጣት ጉዳይ ስላለ ውይይታችንን እሱ ነው የሚይዘው። እንደምታውቁት ስኮላርሺፕ፣ ስራ እድል እና የቢዝነስ የተለያዩ የኔትወርኪንግ ጉዳዮች ነው እስካሁን የምንነጋገረው። 96ቱን ሳምንታት ስንነጋገር የነበረው ይሄ ደግሞ ምን አደረገው? የራሳችንን ትምህርት ቤት እንኳን እንዳናግዝ ትንሽ ዲስትራክትድ ይሆነናል እና እንግዲህ በወር አንዴ የሚሆን በሁለት ወር አንዴ የዚህ የትምህርት ቤቶችን ጉዳይ አጀንዳ አድርገን በኢትዮጵያ እንድንነጋገርበት በእኛ በኩል እንደዛ አይነት ውሳኔ ወስነናል እና ለእኔ ሆምወርክ አድርጌ ያስኩት የሴሩን እና ዲዳን ትምህርት ቤቶች እኔ የተማርኩበትን መጀመሪያ ዲግሪ አሚን መጀመሪያ ደረጃ እና ሃይስኩል የተማርኩባቸውን ትምህርት ቤቶች መምህራኑን ብዙ ነገሩን ስለማውቀው ነው። ለቆንጆ ልምድ ሊሆን ይችላል ለሌሎቹ ማለት ነው። እያንዳንዳችን የተማርንበትን ትምህርት ቤቶች መለስ ብለን ብናይ ብዙ ብዙ ስራ መስራት ይቻላል እና ይታወቃል፣ ኤቭሪባዲ ኢዝ ቢዚ። በደንብ እንትን እንድታደርጉ የሚያስፈልገው ነገር ማንም ትርፍ የሚባል ጊዜ ያለው የለም። እኔም በራሴ ብዙ የሚያራርጡኝ ነገሮች አሉ። ለማህበረሰቡ መስጠት ትፈልጋለህ፣ ለራስህም ደግሞ ስቲል የምንፈልጋቸው ነገሮች አሉ እና ዋናው ችግር የጊዜ ችግር ነው። ምናልባት ያን ያህል የገንዘብ ችግርም አይደለም። ማስተባበር ትልቁ ስራ የማስተባበር ስራ እና ጊዜ የመስጠት ጉዳይ ነው እና እንግዲህ የኢትዮጵያ ለዚህ ጥሩ አጋጣሚ ነው እና በጣም ጠንከር ያለ ኮሚኒቲ እየፈጠርን ስላለን በእኔ በኩል ሴሩ ላይ ቢያንስ ሴሩና ዲዳ ላይ አንዳንድ የአይሲቲ ክፍል አድርገን ተማሪዎችን በጣም አቅም ያላቸው ልጆች በመሸለም በማበረታታት ነው የተለያዩ ጥያቄና መልስ ውድድር ላይ እንዲሳተፉ የስፔሊንግ እንኳን ውድድር እንግሊዝኛ ስፔሊንግ እንኳን ውድድር ይደረግ ቢባል ምን ያህል የተማሪዎችን የማንበብና ላይ ከትምህርት ጥራት ላይ የመስራት ጉጉት ለመጨመር ቀላል መንገድ ነው። በጣም በትንሽ ወጪ በጣም ብዙ ጊዜ በማይጨርስ እዛው ግቢ ውስጥ ባሉ መምህራን የተሻሉ ስራዎች መስራት ይቻላል እና ይሄ ነው ሀሳባችን ያለው። ሌሎቻችሁን በደንብ እንድትሳተፉ ፈልጋለሁ። ወንድሜ መላሹ እንደነገረን ደብረ ታቦር ላይ እኔም ዶክተር ሄዋን እናውቃለሁ፣ እዚህ ካሊፎርኒያ ያለችው የኤርሊ ቻይልድሁድ ኤጁኬሽን ኢትዮጵያ መስራች በጣም ጥሩ ስራ እየሰሩ እንዳሉ አውቃለሁ። በትምህርት ቤቱ ምክንያት ለስራ ለሌላቸው መሀንዲሶችም ስራ እንድናገኝ ሁሉ አግዘውናል ማለት ነው። አንድ ፕሮጀክት አንድ ስራ ሲጀመር ያው እግረ መንገዱን አብሮም ያመጣው እድሎች አሉ። አንደኛ ጓደኞችን ያገናኛል ነው፣ ለማህበረሰቡም ደግሞ ልጆቻችን መማራቸው ነው መልሰው አካባቢያችንን እያሳደጉልን ነው የሚል ታች ላሉት ተማሪዎችም ሞቲቬሽን እንፈጥራለን ማለት ነው እና ትምህርት ቫሊዩ እንዳለው እንዲያስቡ ያደርጋል እና ከዛ አኳያ የደብረ ታቦር ኤክስፒሪየንስ በጣም አሪፍ ነው። ወንድም መላሹ እስቲ እየቀረው ንገረንና ለሌሎችም ደግሞ እድል እሰጣለሁ። በጣም ነው የማመሰግነው ወንድም ትኩ ፕሮፌሰር ሄዋኒን ስላስታወስከኝ ነው የገባሁት። አክቹዋሊ ዶክተር ሄዋኒን እኔም አግኝቻታለሁ። በጣም ሀምብል ሰው ናት። በአጋጣሚ እዛ ትምህርት ቤት ላይ ነው ያለው ፕሮጀክቱ፣ የስማ ፕሮጀክት እዛ ትምህርት ቤት ላይ ነው ያለው እና እኛ ምንድን ነው ከደብረ ታቦር ዩኒቨርሲቲ ጋር በመተባበር ለትምህርት ቤቱ ቶታሊ ሳይት ፕላን አሰርተናል። መጀመሪያ ያደረግነው ይህንን ነው። መነሻው ሳይት ፕላን መሆን አለበት ብለን
አርቲክል ጂፒኤስ የሚባል ማሽን ከዚህ ከመሬት መምሪያ ከደብረታቦር ዩኒቨርሲቲ የባለሙያዎች ቡድን ተዋቀረው ዲዛይን ሲንሰራ የስፋን ፕሮጀክት እንዴት አድርገን እናጣምረው በሚል ከሷ ጋር እንደዋወል ነበር። እሷም ባንድ የላይቭ ውይይታችን ላይ ገጣ ነበርና አሁን እጅግ በጣም ነው አንዳንድ ጊዜ በህይወት ዘመንህ ምን ሰርተሃል ብትባል ሌላ ብዙ ብዙ ስራ ሊኖር ይችላል። በጣም ብዙ በህይወት ዘመኖቻችን በዘመናችን የምንሰራቸው ግን እንደ ትምህርት የሚያስደስት የሚያረካ ስራ የለም። ምንም የለም በቃ ትውልድ ላይ እንደመስራት የሚያረካ ስራ የለምና እኔ በጣም ነው ደስ ያለኝ። ሁሉም ሰው ትልቁ ነገር ምንድን ነው ያየሁት ኮሚትመንት ይፈልጋል። በጣም ኮሚትመንት ይፈልጋል። እንደሚወራው አይደለም። እያንዳንዱ ቦታ ስትሄድ በጣም ሲምፕል አይደለም። ግን ደግሞ ቸከን ብሎ ምንድን ነው የሚባለው ምን ችክ የምንለው አለ እዚህ ሀገር ሀገር ቋንቋው በጣም ሰር ብሎ እንትን የማድረግ ነገር ሲሪየሱ ነው እንትን የማድረግ ነገር ነው የሚጠይቀው እንጂ ለትምህርት ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። እና እኔ ይሄኛው ተረት ለትምህርት ይሰራል ብዬ አስባለሁ። ሁሉም ልብ ውስጥ አለ ትምህርት። እና እኔ ይህንን ኤክስፒሪየንስ ሼር ማድረጋችሁ እንደው አግዙን ምናምን ለማለት አይደለም። ሆነስቲ ምንድን ነው ሁሉም ቦታ ላይ ትምህርት ቤቶቻችን ከደረጃ በታች ናቸው። ሁሉም ቦታ ላይ እነዛ ለእኛ የእውቀት ምግብንና ውሃን ሲመግቡንና ሲያጠጡ የነበሩ ትምህርት ቤቶቻችን አክቹዋሊ መምህራኖቻችን በጣም ነው የሚያሳዝነው። ጡረታ ወጥተው ውስቁል ብለው ስናያቸው ያማል። እኛን ያስተማሩ እነዚያ እጆች እነዚያ ተክለ ቁመና እንደዛ ሆኖ አሁን ባለው የደሞዝ የኑሮ ውድነት እንደዛ ሆኖ ስናይ ለእነሱም የስራ እድል ለመፍጠር ጭምር ነው። በእውነት የድሮ የመምህራንና የአሁን መምህራን ኤክስፒሪየንሳቸውን ሼር እንዲያደርጉ እንዲገናኙ እንዲተዋወቁ አሁንም ስራ ላይ እንደሆኑ ፊል እንዲያደርጉ። ሰማቸው እንፈልጋለን ብየውም ብዛት ማለት ነው። እና በዚህ ደረጃ ማሰብ ከቻልን ትውልድን ማድረግ ይቻላል። እና በእኔ እጅግ በጣም ነው ደስ ያለኝ በዚህ የትምህርት መምሪያውን ስፔሻሊ ደብረታቦር ዩኒቨርሲቲ ላይ ዶክተር አነጋግሬ የቀድሞ ዩኒቨርሲቲ ፕሬዚዳንት ዶክተር አለማየሁ ከበደ እና ሌሎችም በጣም እያገዙ ነው። ትምህርት ላይ ከጠየቅናቸው ትምህርት ላይ ያለ ሰው ሴንሲቲቭ ነው። እና እንደዚህ አይነት ነገሮች ካሉ በተለይ ከሲቪክ አሶሲሽን ሬጅስትሬሽን ጋር የተገናኘ የምትፈልጉት ኤክስፒሪየንስ ካለ እኛ ሬጅስተር ስላደረግን የሄድንበትን ፕሮሰስ ሼር ለማድረግ ዝግጁ ነን ለማለት ነው። በጣም አመሰግናለሁ። ቴንክ ዩ። እጅግ አመሰግናለሁ ወንድሜ። እንግዲህ የዛ አካባቢ እዛ የተማሩ የቀድሞ ተማሪዎችም ህብረት ተጀምረዋል እና እያዳመጡ ስለሆነ እርግጠኛ ነኝ አንተ ጋርም ኮኔክት ያደርጋሉ እና አሪፍ ልምድ ነው ሼር ያደረግከው የደብረታቦር። እኔም ዶክተር ዮሐኒንም ስለማውቃት እሷንም እገዛ ጠይቃለሁ እና በትንሹ መጀመር ነው ያሰብነው እኛ አሁን ያለውን እጃቸው ላይ ያለውን ሀብት በመጠቀም በተለይ ግቢ ውስጥ ያሉትን መምህራን በመጠቀም ትንሽ የፋሲሊቲ ድጋፍ በማድረግ ሁለት ላፕቶፕ፣ አንድ ኤልሲዲ ፕሮጀክተር እና ከዛ ከኤልሲዲ ፕሮጀክተሩ ጋር ኮኔክት የሚያደርግ ኬብሎች ምናምን እንደዚህ ኤሌክትሪክ ማን ነው የኢንተርኔት ሞደም እንኳን በቀላሉ ፖርተብል የሆኑ ሞደሞች ብዙ ውድ አይደሉም እና መሰረታዊ የሆነ ስራ ለመስራት እና ተማሪዎችን ማነቃቃት ይቻላል እና ቀስ በቀስ ደግሞ በጣም ብዙ ትምህርት ላይ የሚሰሩ ግብረሰናይ ድርጅቶች እንዳሉ አውቃለሁ። ኦንሊ ሪዝን እስከዛሬ ድረስ በደንብ ያልተሰራ ምክንያት ያው የኔ ብሎ ባለቤት ሆነው ስራውን የሚይዘው ሰው ይፈልጋል። በጣም ቮላታይል የሆነ ፖለቲካ ያለበት ሀገር ነው እናውቃለን። ትንሽ ከፖለቲካ በላይ ማሰብ እና አስተውሎ መስራት ይፈልጋል እና እርግጠኛ ነኝ ይህንን እንግዲህ እንደምንም እናደርጋለን። እዚህ ቤት ውስጥ ያላችሁ የኢትዮጵያ ቤተሰቦች በዚህ አጋጣሚ እንድታስታውሱ እንድትሰሩ የፈለግ ነው የተማራችሁባቸውን ትምህርት ቤቶች የተቀመጣችሁባቸውን ወንበሮች እንድታስቡና እድሉን ስታገኙ ሄዳችሁ እንድትጎበኙ ከዛ ዳይሬክተሮችን ትምህርት ቤት ውስጥ ያሉ ሰዎች እንድታናግሩ እና በጣም ትንሽ ለእኔና ለእናንተ እጅግ ትንሽ ለምሳሌ አንድ እስክሪፕቶ ሊሆን ይችላል የተማሪዎች የሚሸለሙት ነው። ግን እውቀትን መሰረት ያደረገ መማርን መሰረት ያደረገ ለምሳሌ ማንበብን የሚያበረታታ መጽሐፍ መሸለም የተለያዩ ትምህርት ነክ ነገሮችን እያደረግን አስተማሪዎችና ተማሪዎችን ስናደርግ የቀድሞ ተማሪዎች ሲባል እንዲሁ ስሙ ራሱ ደስ ይላል። የቀድሞ ተማሪዎች እንዲያደረጉ ሲባል እኔ ራሴ ተማሪ ሆኜ የሌሎች ቀድሞኝ የተመረቁ ልጆች የሚሰሩትን ብሰማ አይ ፊል ቬሪ ደስ ሆፕ ተስፋ ይሰጣል ማለት ነው እዛ ላሉ ተማሪዎች። እና ይህንን እንድታስተውሉ ፈልጋለሁ። ዛሬ የማዳመጥ እድል ያገኛችሁ ሁላችሁም ትምህርት ቤቶቻችሁን እንድታስቡ ከማሰብ ይጀምራል። ዛሬ እኔና እናንተ በመነጋገራችን ለምሳሌ
ደብረ ታቦር ላይ እየተሰራ ያለ ነው ያለውን ሰማን ማለት ነው። እና አንድ ሰው ደግሞ አሁን መላሹ ጋር ይጫወት ያደርጋል ነው። እንደዚህ ነው አጀንዳ ስናደርግ አንድ ነገር አስተን ስንወያይ ከዛ ሰዎች መፍትሄ ያስባሉ፣ ስራውን የሚሰሩ ሰዎች ድጋፍ ያገኛሉ፣ ይበረታታሉ። እና ከዳይሬክተሩ ነው እኔ ጋር ይጫወት ያደርገው። እኔ የተማርኩበት ኤሌመንተሪ ስኩል እንግዲህ ያው ከአሁን በኋላ ያው የእድሜያችንን ግማሽ ወር ምናምን ኖረናል እና ትንሽ ጊዜ ነው ሪሊ በጣም ጠንክረን የምንሰራበት ጊዜ ያለን እና ለየራሳችን የምናደርጋት ለቤተሰባችን የምናደርጋት እንትን ያለ ነው። ዛትስ ዋይ ይሄም አጀንዳ የተረሳበት ምክንያት ሁላችንም የየራሳችን ጉዳይ ላይ ስለምናተኩር ይረሳል። መሀል ላይ መረሳት እድሉ በጣም ሰፊ ነው። እንደገን አትሊስት በውይይት እንደዚህ ማድረጋችን ከኛ ውስጥ ደግሞ የተሻለ ሀብትም ያላቸው ልምድም ያላቸው ኮንታክትም ያላቸው ሰዎች ስላሉ ፕሮጀክቶች ላይ ትምህርት ፕሮጀክቶች ላይ የሚሰሩ ሰዎች አሉ። በዚህ አጋጣሚ ነው በትንሽ ኢንቨስትመንት አሁን በዚህ አጋጣሚ የምነግራችሁ እኛ ያሰብነው ትምህርት ቤቶች ላይ ሊሰሩ የሚችሉት እንደው በዛ ቢባል 100 ሺህ ብር ማይሞላ ስራ ነው እየጠየቅን ያለ ነው እና በጣም በቀላሉ ግን ሰውን ሪሊ እንትን ማድረግ ሞቲቬት ማድረግ ይቻላል። እዛ አካባቢ አብዛኛውን ገጠር ኢትዮጵያ ውስጥ ያለ ማህበረሰብ መዓት አይደለም የሚፈልገው። በጣም ትንንሽ ነገር ሲደረግላቸው የሚያመሰግን ህዝብ ነው ያለው የኢትዮጵያ ህዝብ ማለት ነው። እና ያ ብርታታቸውና ያ ማይንድ ሴትም ነው እዚህ ያደረሰን። እንደ ችግሩ ብዛት፣ እንደ ውሃው፣ እንደ ምኑ መብራት አለመኖሩ አሁን እኔ ያለው ይሄ የምነግራችሁ ከተማ እስከዛሬ ድረስ በጣም ቆንጆ የሚባል የመጠጥ ውሃ እንኳን የለም። ለእነሱ ውሃ ከቤት ውስጥ መቅዳት ለግዠሪ ነው። እኔ ያደግኩበት የተወለድኩበት ከተማ ማለት ነው። እና አንዳንዶቻችን ዋና ከተማ አካባቢ ያላችሁ ወደ ቤታችን ውስጥ ሄደን ከቧንቧ ውሃ ቀድተን ስንመለስ ቤቢ ብዙ እንደ ትልቅ ነገር ላናየው እንችላለን። ለአብዛኛው የኢትዮጵያ ህዝብ ግን በዛ ርቀት ውሃ ማግኘት ዘ ድሪም፣ ለእነሱ ህልም ነው ውሃ እንደዛ ማግኘት ኦር አስፋልት መንገድ ላይ መጓዝ ወይ ደግሞ ላይክ ልጆቻቸው አሪፍ ትምህርት ቤት ሄደው ተምሮ መምጣት እሱን ነው በቃ ድሪማቸው ማለት ነው። እኔና እናንተ እንግዲህ ምን እያሰብን እንዳለ ታውቃላችሁ። እና በጣም ኤክስፔንሲቭ ነገር አይደለም እንዳልኳችሁ የእንግሊዝኛ ቋንቋ ትምህርትን ለማጠናከር የቮካብለሪ ውድድር በየትምህርት ቤቱ ይደረግ ቢባ አሁን ሌላ ዓለም ተማሪዎች በደንብ እንዲያነቡ ለማድረግ የቮካብለሪ የስፔሊንግ ውድድር ያደርጋል። ለምሳሌ ኤጁኬሽን ወር እንደዚህ ኮሚኒኬሽን ምናምን የሚለውን ቃላት እስቲ በስፔሊንጉን ተናግረሽ ንገር እንትን በይ ተናገሪ ወር ተናገሪ እየተባለ ውድድር እያደረጉ ያለምንም ስህተት የሚናገሩ ልጆችን እየሸለሙ በጣም የእንግሊዝኛ ማንበብ አቅማቸው ይጨምራል ልጆቹ። ምክንያቱም ያችን ለመመለስ ሲሉ ያነባሉ በቃ። ህጻናት ደግሞ እንደዚህ አይነት ነገር ኮምፒቲሽን ምናምን በጣም ነው የሚወዱት። እና እንዲህ አይነት የተለያዩ የስፖርት ኮምፒቲሽኖች አካዳሚክ ኮምፒቲሽኖች በማድረግ እንኳን ብዙ ስራ መስራት እንችላለን። እና ትምህርት ቤቶችን ስታስቡ በገንዘብ ምናምን ብቻ አስባቸው እንትን እንዳትሉ ብዬ ባለው አሁን ባለው የሰው ኃይል አሁን ባለው ፋሲሊቲ ብቻ በጣም ትንንሽ ድጋፍ በማድረግ ትምህርት ኳሊቲውን መስራት እንችላለን። እና በህንፃ መስራት ኦር ቫሬቨር ፊዚካል ኢንፍራስትራክቸር ሌላ ጉዳይ ተጨማሪ ጉዳይ ትልቁ ነገር አንተ ወይም አንቺ እኛ ስለዛ ትምህርት ቤቶች ጊዜ ወስደን ቁጭ ብለን አስበን መነጋገራችን ነው። እዛ ጋ ነው በቃ ትልቁ መሰረት ያለው። ቤዚክ ስታርቲንግ ፖይንት